አሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድምና እህቶቼ አሁን ወደ ሮተርዳም ተባለው ከተማ ቁራን ሊያቃጥሉ የሚፈልጉበት ቦታ እዛ ቦታ ይሄድኩ ነው እንደምታዩት ወጣቱ ሁሉ በጣም ተናደዋል በጣም ነው የተናደዱት ወጣቶቹ ፖሊሶቹ ራሳቸው መቆጣጠር አልቻሉም ህዝቡን የህዝቡ ብዛት እንደምታዩ ነው እነሱ ቁራን ሊያቃጥል ማቃጠል ቀላል አርግተውታል እንደምታዩት ሙስሊሙ በጣም ተናደዋል በጣም ብዙ ሰው ነው የመጣው እንዳለ ከተማውን እንዳለ ወረውታል ማሻአላ እንግዲህ አሁን ፖሊሶቹ ያው ንግግር ያረጉት ቁርአን ሊያቃጥል የነበረው ማሻአላ አላሁ አክበር ስግለሰብ በቁጥጥር ስር ሆሏል ቁርአኑም አይቃጠልም ቁርአኑም ያዙት የነበረው ቁርአን ተቀሙ ማሻአላ አላሁ አክበር አላሁ አክበር ሰውየውንም በቁጥጥር ስር አውለውታል ይሄ ግሩፕ መሪ ማለት ነው በጊዳ የሚባለው ግሩፕን በኒ አላሁ አክበር የህዝቡን ደስታ ይው ማሻአላ የሆነ ሰውየው እንግዲህ የሆነና ቁርአን ሶስት ቁርአን ዛሬ ያቃጥላሉ እዚህ ቦታ ያለ ይው ፖሊስ በፖሊስ ተከቦ ይው ይዘውታል ይው ማይክሮፎን ሁሉ ይዘዋል እጁ ላይ እንግዲህ አው እናንተ መሐመድ ፕሮፌት ያለ ነብያችን እየተናገረ ነው ሰለላሁ ዐለይሂ ወሰለም ነአናቱላህ አለይክ ያ እንደምታዩት ነው እንግዲህ ይው ይዘውት ይሄዱ ነው ፖሊሶቹ فقط ترسل الله نزلنا الذكر وإنا له لحافظون they had the Quran needu ba'lam Allahu Akbar ما شاء الله اندمتيت نو الله اكبر زي بوتا بوتا لا راسه صلاه كله تسجد قائدا يكون المسلمون على قلب رجل واحد ليعيدوا للدين عزة ويعيدوا للإسلام حقه يحارب دين الله يحارب دين الله ولا نستطيع أن نقول كلمة واحدة السلام عليكم ورحمة الله وبركاته كبراتنا كبران يموبي ميديا بيتسب የዛሬ ቪዲዮአችን እንግዲህ የሚሆነው ሆላንድ ላይ ሮተርዳም ከተማ ላይ የሆኑ ግሩፖች አሉ ቢጊዳ የሚባሉ ግሩፖች ሶስ ቁርአን እናቃጥላለን ብለው ቅዳሜ ለታ ወደ ከሰዓት 2 ሰዓት ላይ ፌስቡካቸው ላይ ለቀውት ነበርና ይሄን ነገር በማንበብና ይሄን ነገር በማየት በጣም ብዙ ሙስሊሞች ሆላንድ ላይ ያሉ ሙስሊሞች ቤልጅየም ዛው ጎርቤት ያሉ ሙስሊሞች ይሄን ነገር ለመቃወም እዛ ቦታው ላይ ተገኝተው ነበርና እነዚህ ቢጊዳ ግሩፖች ያው የራሲስቶች ናቸውና የውጭ ሀገር ዜጋ በጣም የሚጠሉ ናቸው። እነዚህ ግሩፖች ጀርመን ላይም ያሉ ግሩፖች ናቸው ቢጊዳ ይባላሉ። ያው የውጭ ሀገር ዜጋ በጣም ለውጭ ሀገር ዜጋ በጣም ብዙ ጥላቻ ያላቸው ግሩፖች ናቸው። እነዚህ ግሩፖች ሆላንድ ላይ ያሉት ግሩፖች ሮተርዳም ላይ የሮተርዳም አስተዳደር ከንቲባውን አስፈቅደው ከተማ መሃል ላይ ከሰዓት 2 ሰዓት ላይ ቁርአን 3 ቁርአን እናቃጥላለን ብለው ፌስቡካቸው ላይ ለቀውት ነበርና ይሄን ደግሞ በማየት በጣም ብዙ ሙስሊሞች ይሄን ለመቃወም እዛ ቦታው ላይ ተገኝተው ነበር። ከተለያየ ከተማ ከሆላንድ መጥተው ከቤልጅየም እዛው ጎረቤት ሀገር ይሄን ነገር ለማስቆም ይሄን ሰው እንደዚህ ይሄን ሲያረግ ማየት ስላልፈለጉ ያን ነገር ለማስቆም ቦታው ድረስ በጣም ብዙ ሙስሊሞች ተገኝተው እና እንዴት በጣም የሚያስፈራ ነበር የሙስሊሙ ብዛት እዛ ቦታ ላይ ተገኘው እዛ ቦታ ላይ ራሱ በጀማ ሰላት ተሰግዷል እና ቪዲዮዎች አሉ የተለያዩ ቪዲዮዎች እስኪ ለማንኛውም ቪዲዮዎቹን ተመልሰን መጣለን ከኛ ጋር ሆኖ السلام عليكم ورحمه الله وبركاته وندمنا هتوچي አሁን ወደ ሮተርዳም ተባለው ከተማ ቁርአን ሊያቃጥሉ የሚፈልጉበት ቦታ እዛ ቦታ ይሄድኩ ነው ማይክሮፎን ቦክስ ምጃለው ድምጼን ጮክ ያሰማለው ቁርአን ቦታ ላይ መቀራለው ቁርአንን ለማቃጠል ከፈለጉ መጀመሪያ እኔን ማቃጠል አለባቸው ይሄ ነገር እንዲፈጽሙ በፍጹም አልፈቅድላቸው ይያለ ነው ወንድማችን አሁን ወደዛ ይሄድኩ ነው እዛ ቦታ ላይ እንገኝ ነው የሚለው እንግዲህ እዚህ ጋር እንደምትመለከቱት እንግዲህ በጣም ብዙ ሙስሊሞች መጥቷል ያው እዚህ ነው ሮተርዳም ተባለው ከተማ በጣም ከተለያየ ከተማ ሆላንድ ላይ በጣም ብዙ ሙስሊሞች መጥቷል ለምን ይሄን ነገር ለማስቆም
ያው እነዚህ ቢክዳም ይባሉ ግሩፖች ሶስ ቁርአን ዛሬ እዚህ ቦታ ላይ እናቃጥዳለን ብሏል። ሙስሊሙ ግን በጣም በብዙ ሺ የሚቆጠር ሙስሊሞች እዛ ቦታ ላይ ተገኝተዋል። ያው እነሱም ተቃውሞቸውን ያሰሙ ነው እንደምታዩት። ማሻአላህ አላሁ አክበር አላሁ አክበር። በጣም ነው ደስ የሚለው እንደዚህ ሙስሊሞች ወጥተው ይሄን ነገር ሲቃወሙ ስናይ በጣም ነው ደስ የሚለው። ማሻአላህ አላሁ አክበር። እናንተም አላሁ አክበር እያላችሁ ጻፉ ተመልካቾቻችን። እንደምታዩት በጣም ብዙ ወጣቶች በጣም ብዙ ሰው ነው የመጣው። ከተለያየ ከተማ ነው የመጡት። እንግዲህ ንዴታቸውን እያያችሁን በጣም የሚያናድድ ነገር ነው። እነዚህ ቢግዳ የሚባሉ ግሩፖች ከዚህ ፊት የአሳማ ስጋ በር ላይ እየጣሉ መስጂድ በር ላይ ጥላሉ፣ ደም የአሳማ ደም የመስጂድ ግድግዳ ላይ እየደፉ በጽሁፍ እየጻፉ በጣም የተረገሙ ግሩፖች ናቸው፣ እስላም ጠሌዎች ናቸው። እና አሁን ደግሞ ብለው ዛሬ እዚህ ቦታ ላይ ቁርአን እናቃጥላለን ብለው ነው የተነሱት። እንግዲህ ያው በዛ በኩል ቁመዋል፣ ያው በፖሊስ ተከበዋል እነሱ። ያው እንግዲህ ሙስሊሙም እንግዲህ የሙስሊሙም ብዛት ይው እንደምታየው ነው። ፖሊስ በየቦታው በፈረስ ያው እንደምታየው ያው ጭስ ምናምን እየተወረወረ በጣም ሙስሊሙ ብዙ ስለሆነ ያው ፈርተዋል እነሱም ራሳቸው። እነዛ ግን ያው ጥቂት የሆኑ ግሩፖች ናቸው፣ ቢግዳ የሚባሉ ግሩፖች። እንደምታዩት በጣም ብዙ ፖሊስ ነው ያለው፣ የህዝቡ ማዕት እዚህ ቦታ ላይ ራሱ ሰላት ሁሉ ሰግረዋል። ማሻአላ በጣም ደስ የሚል ነገር ነው። እንደምታዩት ወጣት ሁሉ በጣም ተናደዋል። ያው በጣም ነው የተናዱት ወጣቶቹ። ፖሊሶቹ ራሳቸው መቆጣጠር አልቻሉም ህዝቡን፣ የህዝቡ ብዛት እንደምታየው ነው። እነሱ ቁርአን ሊያቃጥል ማቃጠል ቀላል አርግተውታል፣ ግን እንደምታዩት ሙስሊሙ በጣም ተናደዋል። በጣም ብዙ ሰው ነው የመጣው እንዳለ ከተማውን እንዳለ ወረውታል። ማሻአላ አላሁ አክበር ተክቢር። እንደምታዩት ፖሊሶቹ ጥቂት ናቸው፣ የህዝቡ ብዛት ግን ማሻአላ በጣም ደስ የሚል የሚያስደስት ነገር ነው። አላሁ አክበር። ሙስሊሙ በጣም ይታገዛቸዋል። መስጂድ ላይ የመጡ የአሳማ ደም እየደፉ የአሳማ ስጋ በር ላይ እየጣሉ ግን ዝም ብለው ሰብር ስላደረጉ በቃ መጥተው ደግሞ ቁርአን እናቃጥላለን ሲሉ እነዚህ ሰዎች እንደዚሁ በቀላል መስሏቸው ነበር፣ ግን የመጣው ህዝብ ሱብሓነላህ በጣም የሚገርም ነው። አላሁ አክበር አላሁ አክበር። በጣም የሚያስደስት ነገር ነው። እንደምታዩት ነው። ማሻአላህ ማሻአላህ። እንግዲህ አሁን ፖሊሶቹ ያው ንግግር ያደረጉት ቁርአን ሊያቃጥል የነበረው ማሻአላህ አላሁ አክበር ግለሰብ በቁጥጥር ስር ውሏል። ቁርአኑም አይቃጠልም። ቁርአኑም የያዙት የነበረው ቁርአን ተቀሙ። ማሻአላህ አላሁ አክበር አላሁ አክበር። ሰውየውንም በቁጥጥር ስር አውለውታል። ይሄ የግሩፑ መሪ ማለት ነው፣ በጊዳ የሚባለው ግሩፕ በኒ። አላሁ አክበር። ህዝቡን ደስታየው ማሻአላህ። ይኸውና ሰውየው እንግዲህ ይኸውና ቁርአን ሶስት ቁርአን ዛሬ ያቃጥላሉ እዚህ ቦታ ያለ ይኸው ፖሊስ በፖሊስ ተከቦ ይኸው ይዘውታል። ይኸው ማይክሮፎን ሁሉ ይዘዋል እጁ ላይ። እንግዲህ አዎ እናንተ መሐመድ ፕሮፌት እያለ ነቢያችን እየተናገረ ነው ሰለላሁ ዐለይሂ ወሰለም ነዕመቱላህ ዐለይክ። እንደምታዩት ነው እንግዲህ ይኸው ይዘውት እየሄዱ ነው ፖሊሶቹ። በቁጥጥር ስር ውለዋል። ይሄ ነው ዋናው መሪ፣ የዚህ የግሩፑ መሪ ዛሬ ቁርአን እናቃጥላለን ያለው። ሶስት ቁርአን ይዤ መጥቼ እዚህ ቦታ ላይ አቃጥላለሁ ያለው ቀላል መስሎታል፣ ግን ያው እነዚህ የደህንነት ጠባቂዎች ነው ከበውት ወደ ይዘውት ይሄዱ ነው። አላሁ አክበር አላሁ አክበር አላሁ አክበር። እንደዚሁ በቀላል መስሎታል። አልሐምዱሊላህ ይኸው በቁጥጥር ስር ዋለ። ይኸው ህዝቡ ፖሊሶቹ ደንግጠው ይኸው እንዴት እንደሆነ ነገር እንዳይሆን እንደሚጠብቁት። አላሁ አክበር አላሁ አክበር። ያው ወንድማችንም ያው እያስተላለፈ ነው። ቁርአን መቃጠል ቀላል አይደለም። ቁርአን ማለት እኛ ልባችን ውስጥ ነው ያለው በቀላሉ። እና እዚህ ጋር ወንድማችን ቁርአን አላህ ረዘውጀ ራሱ ተናግሮታል። ኢና አንዘልና ዚክር ወኢና ለሁ ለሐፊዙን። እኛ ቁርአንን አውርደነዋል፣ ቁርአንን እኛ ደግሞ እንጠብቀዋለን እያለ ያው በሆለንድኛ እየነገራቸው ነው ለህዝቡ። ማሻአላህ ኢና ነህኑ ነዘልና ዚክር
إنا نحن نزلنا الذكر وإنا له لحافظون. They had the Quran, neither Dalam. Allahu Akbar. ማሻአላ እንደምታዩት ነው አላሁ አክበር እዚ ቦታ ቦታ ላይ ራሱ ሰላት ሁሉ ተሰገደ ይሄን ይመስል ነበር ተክቢር አላሁ አክበር አላሁ አክበር አላሁ እና በጣም ደስ የሚል ነገር ነው አልহামዱሊላህ ቁርአኑ ማልተቃጠለም ያም ህግለሰብ ተይዞ ያዙ ተታሰረ ይዘው ተሄዱ አልহামዱሊላህ ለዚ ነገር ይጠይቅበታለም በጣም ብዙ ግሩፖች እነሱ መተው ነበር እንደውም ፈርተው ጥግጋ ይዘው ነው የቆሙት የሙስሊሙ ብዛት በጣም ብዙ ነበርና አልহামዱሊላህ ሰላቱ ለዛ በጀማዓ ተሰገደ በጣም ነው ደስ የሚለው በተረፈ ቪዲዮን ላይክ ማድረግ አትርሱ ሼር ሼር አርጉት በሚቀጥለው ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ